ያስታውሳለሁ። ክብር ለኢየሱስ ይሁን። የሐዋርያት ሥራ በአጠቃላይ ምንድን ነው የሚለውን ነገር ስንመለስ፣ ምናልባት ሰው እንኳን ቢጠይቀን ምን ተማራችሁ ለሚለው ሁሉን ነጥብ በነጥብና ቃል በቃል መናገር ባንችል፣ ግን አንድ ጠቅለል ያለ መልስ መስጠት የምንችልበትን ነገር ማየት ሞክረን ነበር። ያ ምንድን ነው? የሐዋርያት ሥራ ማለት ወንጌል በሐዋርያቱ በመንፈስ ቅዱስ እና በቅዱሳን እገዛ እንደ እግዚአብሔር ቃል ከኢየሩሳሌም ተነስቶ እስከ ዓለም ዳርቻ ድረስ የሄደበት ሂደት ነው። ክብር ለጌታ ይሁን። የሐዋርያት ሥራ ማለት ወንጌል እንደ እግዚአብሔር ቃል በሐዋርያቱ በመንፈስ ቅዱስ እና በቅዱሳን እገዛ እንደ እግዚአብሔር ቃል ከኢየሩሳሌም ተነስቶ እስከ ምድር ዳርቻ ድረስ የሄደበት ሂደት ነው። ክብር ለጌታ ይሁን። እና እስከ ምድር ዳርቻ ለሚለው ለመጀመሪያው ክፍል በእነዚህ ዋናዎቹ የምንላቸው የሐዋርያት የምንላቸው የበጉ ሐዋርያት የሚባሉት ዋናዎቹ መጀመሪያ ወንጌልን ከኢየሩሳሌም ጀምረው እስከ ተወሰደ ደረጃ ይሄዱና ብዙም አልሄዱም፣ 5-6 ቻፕተር ይሄዱና ከዛ በኋላ ምን ይመጣል? ስደት ይመጣል። ከስደቱ በኋላ አንዳንድ ሰዎች ይወለዳሉ፣ ወይም ደግሞ ወንጌል ከማዕከል ከነበረበት ከኢየሩሳሌም ይወጣና ሰዎቹ በስደት ምክንያት ወደ ይሁዳ፣ ወደ ሰማርያ፣ ወደ ሶርያ ይሄዳሉ። እነሱን ደግሞ ሊያሳድድ የተከተለ ጳውሎስ የሚባል አንበሳ መንገድ ላይ በደማስቆ ጌታ በብርሃን ይመታ ይጥለውና እሱ ደግሞ የሚቀጥለውን ምዕራፍ ይዞ ሲሄድና ያለን በሐዋርያት ሥራ ላይ ከምዕራፍ 1 እስከ 12 በዋነኝነት የወንጌልን ሥራ እየመራ ይሄድ የነበረው የእግዚአብሔር ሰው ወንድማችን ሐዋርያው ጴጥሮስ ከ12 በኋላ 13 ላይ ጳውሎስ እና በርናባስ ተረዳድተው ሲሰሩ እናያለን። ከ14 ጀምሮ እስከ መጽሐፉ መጨረሻ ድረስ ያለውን ነገር በብዙ ሰልፍና መከራ ተሰጥቶ የእግዚአብሔርን ስራ ወይም የወንጌልን ስራ የሚሰራው ወንድማችንም ወይም ደግሞ የወንጌል አባት ከምንላቸው ውስጥ ወይም ደግሞ የአሕዛብ ሐዋርያ የሆነው ጳውሎስ ኢየሱስ ጌታ ነው። ምክንያቱም የሄደው ወንጌል በሐዋርያት ስራ የሄደው እንዴት ነው? እንደ እግዚአብሔር ቃል ነው ያልኩት። ወንጌል እንደ እግዚአብሔር ቃል በሐዋርያቱ በመንፈስ ቅዱስ በቅዱሳን እገዛ ከኢየሩሳሌም እስከ ምድር ዳርቻ እንደ እግዚአብሔር ቃል ያልንበት ምክንያት ምዕራፍ 1 ቁጥር 8 ላይ ኃይልን እስክትቀበሉ በኢየሩሳሌም ቆዩ፣ ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ እንደተባለ እንደዚሁ ነው ሄደው። ከዛ ጳውሎስን ምዕራፍ 9 ላይ መጥቶ በብርሃን ከጣለ በኋላ እግዚአብሔር ሐዋርያቶቹና ሌሎች አማኞች ተጠራጥረው ነበር የጳውሎስን። ምክንያቱም ቀድሞ የነበረው ስራው ጥሩ ስላልነበረ መቀበል ሲያቅታቸው ምንድን ያላቸው? ይሄ አላቸው በነገስታት በአሕዛብ በእስራኤል ልጆች ፊት ስሜን የሚሸከም የተመረጠ እቃዬ ነው። አንድ ቀጥሎ ደግሞ ይሄ ሰው ምን እንዲያደርግ ስለዚህ ስራ እኔ አመለክተዋለሁና ተቀበሉት። ምን እንዲያደርግ ስለዚህ ሰውየው ከዛ በኋላ ፍርሃት የለም፣ ወደኋላ የለም። ስለ ወንጌል ጥሶ ሲሄድ እናያለን። ዛሬም የምናይበት መንገድ ምንድን ነው? ጳውሎስ ምዕራፍ 21 ላይ ነው ዛሬ የምንገባው። እዚህ ቦታ ላይ ያለውን ነገር ስንመለከት ልናስተውለው የሚገባን ነገር ጳውሎስ ወንጌልን ለማድረስ የሚያልፍበት መንገድ ብለን እንመልከተው። ከእንግዲህ ወዲህ ያለው በተለይ ጳውሎስ የሚያልፍበት መንገድ የማይመች መንገድ፣ እግዚአብሔር የተናገረው አለ፣ ነቢያት የሚሉት ነገር አለ። ጳውሎስ ግን የነቢያቱን መዓት መልእክት ወደ ጎን ጥሎ እግዚአብሔር ያለውን ነገር ሊያደርግ ሁሉንም ጥሶ መከራን እየተቀበለ የሚሄድበት አካሄድን የምናይበት ክፍል ነው። ነቢያቶች መጥተዋል፣ በጣም የታወቁ እንደነ አጋቦስ አይነት ከይሁዳ ተነስተው ጳውሎስ ባረፈበት ስፍራ ላይ መጥተው ቀበቶውን ፈቶ ወስዶ ይሄ ቀበቶውን ወስጄ ራሴን ያሰርኩበት ሰውዬ በኢየሩሳሌም እንዲህ አይነት መከራ ይገጥመዋል ሲባል ነው። ሌሎች ነቢያቶች ይመጣሉ። አሁን በኢየሩሳሌም መከራና ችግር እስራት ይጠብቀሃል። አዎ ሰምቻለሁ፣ ሌሎችም ነገሮች ነግረውኛል፣ ግን ከዚህ በላይ አትንገሩ። እኔ ስለ ክርስቶስ ከዚህም ያለፈ እስከ ሞት ድረስ የሰጠው ልሆን ቁርጫለሁ። እና ይህን ክፍል ስንማር እንደ መንደርደሪያ እንድትይዙ ጳውሎስ በምን አይነት ሁኔታና ሰልፍ ውስጥ አልፎ የእግዚአብሔርን ቃል በእርሱ በኩል እንዲፈጸም የምናይበት ዋና ክፍል ነው። ከ21 ጀምሮ ያለው ስትመለከቱ እና ስለ እርሱ የተነገረ ስለ ወንጌል የተነገረ ነገር ነው። ቅድም እንዳልኳችሁ በምዕራፍ 9 15 እና 16 ላይ
እግዚአብሔር በአሕዛብ በነገስታትና በእስራኤል ልጆች ፊት ስሜን የሚሸከም የተመረጠ ቃዬ ነው ብሎ ሌላም ደግሞ ሲሆን ስለ ስሜ ስንት መከራ ይቀበል ዘንድ እኔ አመለክተዋለሁና ተቀበሉት ነው ያላቸው። እና ይሄን ስናስብ ጳውሎስ ብዙ መከራን የተቀበለና እየተቀበለ የሚሄድ ሰው እና ይሄን ስንል ተረት ተመረን እንድንወጣ ወይም ደግሞ ያንድ ሰው ባዮግራፊ ወይም ደግሞ ያንድ ሰው የታሪክ ተመረን እንድንወጣ ሳይሆን አላማችን እኛስ ምንድነው ሚናችን ወንጌልን በተመለከተ? ምንድነው በአገራችን እየበሉ ነው እየጠጡ ቁጭ ምንድነው የሚባል ነገር አለ? ወንጌልን ሰምተን ቁጭ ስፍራችን ወንጌልን ሰምተን ስፍራችን እየበሉ እየጠጡ ዝም የጋን ወንድም ይባላል አይደል? ይበላል ይጠጣል፣ ነገር ግን ጋን ምን ይሆናል? ቤት ቁጭ ነው። ሰው መጥቶ ካልተሸከመ አይወጣም አይደል? እየበሉ እየጠጡ ዝም የጋን ወንድም እንደሚባል ወንጌል ሰምተን ቃልን ሰምተን ስብከት ሰምተን ትንቢት መጥቶልን እየሰማን ቁጭ ነው ወይስ እንወጣለን ወይስ እንናገራለን ወይስ ለሌሎች የክርስቶስን ማዳን እንናገር? የቱ ጋር ነን ያለን? ይህንን ራሳችንን እንድናይ ያስፈልጋል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ዳንኤል መጽሐፍ ላይ ትዚላችሁ ከሆነ ምዕራፍ 12 13 ፓስተርም ሲያስተምራን ጊዜ ተናግሮታል። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በጣቅፍልህም ትቆማለህ የሚል ነገር አለ። አንተ ግን እስከ መጨረሻው ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በጣቅፍልህ በዛ ትቆማለህ ይላል። ክብር ለጌታ ነው። ምዕራፍ 21ን አውጥቶላችሁ እናያለን። ክፍሉ ተያያዥ ነው፣ ቲኔስ የሆነ ነገር ነው። እስከ ምዕራፍ 23 ድረስ ያለው አንድ ሀሳብ ነው የሚሄደው። ጳውሎስ ከኤፌሶን ተነስቶ ወደ ኢየሩሳሌም እየሄደበት ያለ ሁኔታ ነው ያለው። አሁን ሶስተኛውን የወንጌል ስርጭት ጨርሶ ሪፖርት ሊያደርግ ወይም ጉዞውን ሊዘጋ ወደ የት እየሄደ ነው ያለው? ወደ ኢየሩሳሌም እየሄደ ነው ያለው። እና በዚህ ፕሮሰስ ላይ የሚገጥሙትን ነገሮች ነው ቅድም ያየነው። ብዙ ትንቢቶች፣ ብዙ መልእክቶች ይመጣሉ። የጳውሎስ አቋም ግን መጀመሪያ እግዚአብሔር ከተናገረው ነገር ጋር እንጂ ከነቢያቱ ድምፅ ጋር አይደለም። ባይዘወይ ነቢያቱ ስህተት ናቸዋል። በደንብ ነው እያንዳንዷን ነጥብ አይቷል። በሙሉ ነቢያቶቹ በሙሉ ትክክል ናቸው ስለሱ የተናገሩት። ጳውሎስ የነበረው አቋም ግን ይሄ ይሆናልና የእግዚአብሔርን ስራ ተዋለው ሳይሆን እስከ ሞት ድረስ እንኳን በክርስቶስ በሆነው ጉዳይ ወደኋላ አልልም ብሎ የቆረጠ ሰው ነበር። ክብር ለኢየሱስ ይሁን። ቁጥር ምዕራፍ 21 ቁጥር 20 ቁጥር 1 ጀምረን ያነበዋለሁ። ፈጠን ላለሁኝ ያዙን፣ ተከታተሉኝ። ትኩረት መስጠት ያለብን በተዋለች ላይ ትኩረት ሰጣለሁ። ነገር ግን ቅድም እንዳልኳችሁ ጳውሎስ ወንጌል ለማድረስ የሚሄድበትን አካሄድ ነው የምንመለከተው እና የሚከፍለውን ዋጋ እያየን ነው የምንሄደው። ክብር ለኢየሱስ ይሁን። ከእነርሱም ተለይተን በቀጥታ ሄደን ወደ ቆስ፣ በነገውም ወደ ሩድ፣ ከዚያም ወደ ጳጥራ መጣን። ወደ ፊንቄም የሚሻገር መርከብ አግኝተን ገባን፣ ተነሳን። የቆጵሮስንም ባየናት ጊዜ በስተግራችን ተውናት። ወደ ሶርያም ሄደን ወደ ጢሮስ ደረስን። መርከቡ ሸክሙን በዚያ የሚያራግፍ ነበርና። አሁን ጉዟቸው ከየት ወደ የት ነው ያለው? በኤፌሶን ማፑን ምስለው ሁልጊዜ ለዚህ ነው። በኤፌሶን ግርጌ ነው የነበሩት። ከዛ በታች አድርገው በሜዲትራኒያን ሲ ላይ እየመጡ ነው ያሉት። ወደ የት ይመጣሉ? ወደ እስራኤል፣ ወደ ኢየሩሳሌም እየሄዱ ነው ያሉት። በዛ መሀል ግን ቆጵሮስ የምትባለው የበርናባስ አገር ነች። እሷን በስተግራ ትተናት ወደ ታች አለፍን ይላል። ቢያልፉም ቀጥታ ወደ ኢየሩሳሌም ሳይሆን ላይ እቃ ማውረድ ነበረባቸው። መርከቡ የሚወርድበት ቦታ ላይ እቃው ነው ያወርዳል። ቁጥር 5 ላይ ጊዜውንም በፈጸምን ጊዜ ወጥተን ሄድን። ሁላችንም ክብር ለጌታ ይሁን። ልመለስ ወደ ቁጥር 4 ላይ ደቀ መዛሙርቱንም ቁጥር 3 ልመለስ አሁንም ቆጵሮስን ባየናት ጊዜ በስተግራችን ተውናት እና ወደ ሶርያ ሄደን ወደ ጢሮስ ደረስን። መርከቡ ሸክሙ በዛ የሚያራግፍ ነበርና፣ መርከቡ በዛ የሚያወርደው እቃ ነበርና በጢሮስ ወደብ ላይ ሶርያ አጠገብ ማለት ነው። እዛ አራገፍን። ከዛ ቁጥር 4 ላይ ደቀ መዛሙርትን ባገኘን ጊዜ በዚያ 7 ቀን ተቀመጥን። እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት ይላል። ተመልከቱ፣ በመንፈስ ለመገለጥ ነው ሰዎች የሚናገሩት እና እንዳትሄድ ብለው እዚህ ጋር ሲናገሩት እንመለከታለን። አንድ
ቁጥር 11 ላይ መጥቶ የሚደገም ነገር አለ እና ያለን እዛ ጋር ስንደርስ ግዜውንም በፈጸመን ግዜ ወጥተን ሄደን ሁላችንም ከሚስቶቻቸውና ከልጆቻቸው ጋር እስከ ከተማው ውጭ ድረስ ሸኙን። በባህርም ዳር ተንበርክከን ጸለይን። ባለፈው ጊዜ ላይ ጳውሎስን በምን አይነት ስሜት ተሰናበቱት ብለን ስንል በማቀፍ አብረው በመሄድ በማልቀስ ብዙ ነገር ለመግለጽ ነው። እዚህም ጋራ ሰዎቹ አብረው አጅበውት መርከብ ዳር ድረስ እስኪደርስ ድረስ አብረው እንደሄዱ ይናገራል። እርስ በሳችንም ተሰነባብተን ወደ ባህር ወጣን። እነዚያም ወደ ቤታቸው ተመለሱ። እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከነርሱ ጋር አንድ ቀን ተቀመጥን። ባይዘወይ የሚገርማችሁ ምድሩ አካባቢው በሙሉ በወንጌል ተወርሷል እና በየገቡበት ቦታ ወደብ ላይ ምን ያገኛሉ? ወገኖችን ያገኛሉ። ወገኖችም ደግሞ የእነሱን መምጣት እየሰሙ ይቀባበሉ ስለነበረ በዛ ቦታ ላይ ይወጡ ይቀበሏቸው። ክብር ለጌታ ይሁን። ምክንያቱም ነግሬያቸዋለሁ፣ በወንጌል ስራ ላይ የአንድ ሰው ስራ አይደለም የሚፈጸመው። የእግዚአብሔርን ስራ ለመስራት የተላከው ሰውዬ አለ፣ መንፈስ ቅዱስ አለ፣ ቅዱሳን በየቦታው ላይ ያገለግላሉ። ያ አንድ ላይ ሲሆን ነው ውጤታማ የእግዚአብሔርን ስራ ወይም ደግሞ የወንጌል መስፋት ስራ የሚሰራው ማለት ነው። ኢየሱስ ጌታ ነው። ቁጥር 7 እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞች ሰላምታ ሰጥተን ከነሱ ዘንድ አንድ ቀን ተቀመጥን። በነገውም ወጥተን ወደ ቂሳሪያ መጣን። ከሰባቱ አንዱ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ማን ነው ከሰባቱ አንዱ? ፊልጶስ። ማን ነው ሰባት? ማነማን ናቸው ሰባቱ? ኃያላን አገሮች እነማን ናቸው? እስቲ ቤቴ ድምፅሽን ከፍ አድርጊ። ሰባቱ ማን ምንድን ነበሩ? ስፔሻል ስም አላቸው። ዲያቆናት። ሰባቱ ዲያቆናት ናቸው። ከነዛ ውስጥ አንደኛው ይሄ ሰው የሚታወቅባት ከተማ ምንድን ነች? ወንጌልን በማድረስ እስጢፋኖስ ሞተ፣ ፊልጶስ ተሰደደ። ወዴት ሄደ? ሰማርያ። ፊልጶስ ሰማርያ ገብቶ ወንጌልን የሰበከ ከብዙ ድንቅና ታምራት ብዙ ሰዎች ወደ እግዚአብሔር መንግስት እንዲገቡ ያደረገ ሰው። አሁን የሚኖረው የት ነው? ኢየሩሳሌም አጠገብ ወደብ ከተማ ነው የሚኖረው። ምን አለው ቤት ውስጥ? አራት ጄት የሆኑ የእግዚአብሔር ነቢያቶች አሉት። ልጆቹ ናቸው። አራት ደናግልት ነቢያት የሆኑ ሴቶች አሉት። እዚህ ላይ ተመልከቱ። ይሄ ሰው የሚኖረውን ህይወትና ለልጆቹ ያስተላለፈውን መንፈሳዊ ነገር ነው የምንመለከተው። ልጆቹ እዛ ዝም አላሉ። ይህን ለጳውሎስ ብዙ ነገር ተናግረውታል፣ ብዙ ነገር ተናግረውታል። ዝርዝሩን አልተናገረም። አራት ደናግልትና ነቢያት የሆኑ ልጆች ያሉት ከሰባቱ አንድ የሆነው ወንጌላዊ ፊልጶስ ነው የሚለው። ክብር ለጌታ ይሁን። ለእርሱም ትንቢት የሚናገሩ አራት ደናግልት ሴቶች ልጆች ነበሩት ይላል። እና የልጆቻችን ምንነት የሚወስነው እኛ በእነሱ ላይ ያስቀመጥነው ኢንፑት ነው። ምን ያህል ጊዜ ወስደን ልጆቻችን የእግዚአብሔርን ነገር እንዲያውቁ አድርገናል? ያ በህይወታቸው የሚታይ የመንፈስን ፍሬ ያፈራል ማለት ነው። እዚህ ጋር የምንመለከተው እሱን ነው። ክብር ለጌታ ይሁን። ቁጥር 10 ላይ አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ ይላል። ይሁዳ የት ነች? በአሁኑ ሰዓት ታብታላችሁ ብዬ ገምታለሁ። ይሁዳ። ሉቭን የት ነች? ኬንታኪ። ኢየሩሳሌም የት ነች? ይሁዳ። ይሁዳ ስቴት ቢሆን ማለት ነው። ይሁዳ ስቴት ቢሆን ዋና ከተማው ኢየሩሳሌም ነው። ይሄ አጋቦስ የሚባለው ሰውዬ የመጣው ልክ ሉቭል እዚህ ሆና ሳለ ከገጠር ከተማዎች ከአንዱ አንዱ መጥቶ እንደዚህ ቦታ ላይ ትንቢትን የተናገረው እና እንዲህ ነው ያለው። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ የጳውሎስን መታጠቂያ ፈቶ ወሰደና ምን አደረገ? የገዛ እጁንና እግሩን አስሮ ምን አለ? እንዲሁም መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንዲህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ውሸት ነው? ውሸት አይደለም። እንደተባለ እንዳለው ነው የተፈጸመው። ያለምንም ስህተት አስረው ሰዎቹ እንደሚገባ የአይሁድ ሰዎች አሳልፈው ለአይሁድ ለአሕዛብ ማለት ለሮማን ገዢዎች ነው የሰጡት። ይህን በሰማን ጊዜ እኛም በዚያም የሚኖሩት ወደ ኢየሩሳሌም እንዳይወጣ
ለመነው እዚህ ጋር ብቻ አይደለም እዚህ ቻፕተር ላይ ከመግባታችንም በፊት እንደሚመጣ ሌሎች ነቢያትም ነግረውታል በምዕራፍ 20 ግን ጳውሎስ አይሆንም ማለኛ ለምን ነው ጳውሎስ ግን መልሶ ያለቀሳችሁ ልቤን እየሰበራችሁት ምን ማድረጋችሁ ነው እኔ ስለ ጌታ ስለ ኢየሱስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም ማለ ምክርንም ሊቀበል እንቢ ባለ ጊዜ የጌታ ፈቃድ ይሁን ብለ ዝም አለ የማን ፈቃድ ይሁን የጌታ ፈቃድ ይሁን ብለ ዝም አለ እቺ ነገር የተወሰደችው ከዚህ ታሪክና ከዚህ ስፍራ እንደሆነች እንድታስቧት ምዕራፍ 21 ክብር ለኢየሱስ ይሁን ቁጥር 15 ከዚህም በኋላ ተዘጋጅተን ወደ ኢየሩሳሌም መጣን በቂሳሪያ ከነበሩ ደቀ መዛሙርት ቂሳሪያ ኢየሩሳሌም አጠገብ ያለች ወደብ ከተማ ነች በቂሳሪያ ከነበሩ ደቀ መዛሙርት አንዳንዶች ደግሞ ከኛ ጋር መጡ ከነርሱም ወደምናድርበት ወደ ቀድሞ ደቀ መዝሙር ወደ ቆጵሮሱ ምናሶን ወደ ሚሉት ቤት መሩና ወደ ምናሶን ቤት ነው ሄዱት ወደ ኢየሩሳሌም በደረሰን ጊዜ ወንድሞች በደስታ ተቀበሉን በነገውም ጳውሎስ ከኛ ጋር ወደ ያዕቆብ ዘንድ ገባ ሽማግሌዎችም ሁሉ መጡ አሁን ወደ ማን የተገባው ማን ቤት የተገባው ያዕቆብ ቤት አይደል ሌላ ነገር የለው ፊልፊት ያዕቆብ ቤት የተገባው ያዕቆብ ምንድነው አማት ከሚባሉት አባቶች ዋኖች ከሚባሉት ጴጥሮስ ዮሐንስ ያዕቆብ እነዚህ ናቸው ዋና ከሚባሉት እነሱ ጋር ነው የገባው ምክንያቱም ሁልጊዜ ስራ ሰርቶ ሪፖርት የሚያደርገው ለነሱ ነበርና ሰላምታም ካቀረበላቸው በኋላ በእርሱ ማገልገል እግዚአብሔር በአሕዛብ መካከል ያደረገውን በእያንዳንዱ ተረከላቸው እነርሱም በሰሙ ጊዜ እግዚአብሔርን አመሰገኑ አሉትም ሰዎቹ እሱ ከተናገረው ይልቅ እሱ ሳይመጣ ስለዚህ ሰው ምን አድርገዋል ሰምተዋል በአሕዛብ ምድር በገላትያ ብንል በእስያ ብንል በመቄዶንያ ብንል ሌሎችም ባሉት በግሪክ ግዛቶች ቢባል ለአይሁድና ለአሕዛብ ሁሉ ስለ አለመገረዝ ስለ ህግ ላይ ዲፔንደንት ስለመሆን በክርስቶስ ለተሰጠው የነጻ ድህነት በጣም አድርጎ አስተምሮ ነበርና አይሁድ በምን ምክንያት እናገኘዋለን ብለው የሚፈልጉት ሰው በተገኘበት ምክንያት ቢገኝ ኢየሩሳሌም አካባቢ ቢገኝ ስጋውን ከመቆራረጥ የማይመለሱበት ወይ የሚፈልጉት ለዛን ይሃል የሚፈልጉት ሰው ክብር ለጌታ ይሁን የሚለው ሐሳብ ገብቶናል ጥያቄ ያለው ሰው ካለ ሊያስቆመኝ ይችላል ኢየሱስ ጌታ ነው ሰላምታም ካቀረበላቸው በኋላ በእርሱ ማገልገል እግዚአብሔር በአሕዛብ መካከል ያደረገውን እያንዳንዱን ተረክላቸው እነርሱም በሰሙ ጊዜ እግዚአብሔርን አመሰገኑ አሉትም ወንድም ሆይ በአይሁድ መካከል አምነው የነበሩት ስንት አላፋት እንደሆኑ ታያለ ሁላቸውም ለሕግ የሚቀኑ ናቸው ልጆቻቸውንም እንዳይገርዙ በስርዓትም እንዳይሄዱ ብለ በአሕዛብ መካከል ያሉትን አይሁድ ሁሉ ሙሴን ይኩ ዘንድ እንዳስተማረ ስለ አንተ ነግረዋቸዋል ለማ ለመቅደስ አገልጋዮችና ለሊቀ ካህናቱ ይህንን ተነግሯል ለዋናው ጉባኤ ለሳንሃድሪኑ ሁሉ ይሄንን ያቃል ግን ይሄ ሰው እዚህ ምድር ላይ አይደለም ያለው በእስራኤል አይደለም ያለው የት ነው ያለው በአሕዛብ ምድር ነው ያለው ራሱ ትውልዱም አገሩም እዛ አይደለም ኢየሩሳሌም አካባቢ አይደለም እሱ የት ነው የምን ሀገር ሰው ነው ብያችኋል የምን ሀገር ሰው ነው እስቲ ምን ነገር ጳውሎስ የምን ሀገር ሰው ነው ከቂልቅያ የምሆን የተርሴስ ሰው እንዳትረሱ ጳውሎስ የተርሴስ ተርሴስ ከሶሪያ በስተኖርስ ነገር ግን በቱርክ ሳውዝ ኢስት ፓርት ላይ ያለች ሀገር ነች ለዚህ ነው ብዙ ጊዜ ማፑን ማሳያችሁ አምራችሁ ውስጥ የሆነ ነገር ይዛችሁ እንድትወጡ የቱ ጋር ሰፈሮቹ ምክንያቱም ገላትያም ስቴሪዩ ስፍራውን ይጠቅሳል ሰዎቹ ይናገራልና ማፑን ብታዩት በአምራችሁ ካለ ታስታውሱታላችሁ ተርሴስ መንገዴን ጳውሎስ ዳገልግሎት ሲወጣ ተርሴስን ሳይነካ ይወጣ የትኛውንም ማገልግሎት ብዙ የሰራው ነገር እዛ ሰፈር እንዳለ ግን የሚነገር ነገር የለም ጳውሎስ ግን እንደማንም ሰው እንደማንም አገሩን እንደሚወድ ሰው አገሩን የሚወድ ሰው እንደሆነ መገመት ይቻላል ኢየሱስ ጌታ ነው እና ብዙ ነገር አይሁድን በአሕዛብ ምድር ያሉትን አይሁድ ሕጉን እንዳይከተሉ
ግርዘትንም እንዳይከተሉ ደህንነት በክርስቶስ እንደሆነ አስተምራሃል ይሄንን ሰምቷል ያቃል የሰሙ እንደሆነት መምጣታቸው አይቀርም ስለዚህ ቁጥር 22 ላይ እንግዲህ ምን ይሆን ይሉታል አያችሁት እዚህ እንግዲህ ምን ይሆን ያንተ መምጣት ሰማሉ ብዙዎች የግድ ሳይሰበሰቡ አይቀርም አመጽ ሳይሆን አይቀርም ተነግሯል ደግሞ ይሄ እንደሚሆን ትንቢቱን እሱ ባይቀበልም ነቢያቶቹ ሁሉ ተናግረዋል ትታሰራለህ አሳልፈው ለአሕዛብ ይሰጡሃል ብለው ተናግረዋል እንግዲህ ይህን የምንልህን አድርግ እነሱ እንደ መፍትሄ ብለው ያዘጋጁት ነገር አለ ነገር ግን ጳውሎስ ለሚገጥመው ነገር ራሱ አንዱ ገፍቶ የሚያቀርብ ነገር ነው የሚሆነው እንግዲህ ይህ የምንልህን አድርግ ስለት ያለባቸው አራት ሰዎች በእኛ ዘንድ አሉ እነዚህን ይዘህ ከነርሱ ጋር ንጻ አብረህ አምስተኛ ሰው ሆነ አንተም ንጻ ራሳቸውን እንዲላጩ ገንዘብን ክፈልላቸው ሁሉም ስላንተ የተማሩት ከንቱ እንደሆነና አንተ ራስህ ደግሞ ህጉን እየጠበቅህ በስርዓት እንድትመላለስ ያቃሉ ይሄን ብታደርግ ማለት ነው ይሄን ብታደርግ እንዲህ እንደሆነ ያቃሉ አምነው ስለነበሩ አህዛብ ግን ለጣዖት ከተሰዋ ከደምም ከታነቀ አምነው ስለነበሩት አይሁድ ሲናገር ይሄ ነው ቁጥር 25 አምነው ስለነበሩት አህዛብ ግን ለጣዖት ከተሰዋ ከደምም ከታነቀ ከዝሙትም ነፍሳቸውን እንዲጠብቁ ፈርደን እኛ ጽፈንላቸዋል አንድ ወቅት ላይ ምንድነው በጣም ክርክር ተነስተው ነበርና ለዛ ክርክር ማስወገጃ ይሆን በርናባስና ጳውሎስ ይሄን መልእክት ይዘው ወደ አባቶች ደርሰው ሌሎችንም ጨምረው ተመልሰው በአንጾኪያ ለህዝቡ የነበረውን ጥያቄ የሰጡበት ዶክመንት ነው እና እቺንም ዶክመንት በዛ ብቻ አልቀረችም አልፋ ወደ ደርቤንና ልስጥራን አካባቢ ሁሉ እንድትነበብ ተደርጎ ተነባለች ቁጥራት ድስተለይ ተመልከቱ በዚህ ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከሰዎቹን ይዞ ከነርሱ ጋራ የነጻ መንጻታቸውን የሚፈጽሙበትን ቀን አስጣውቆ ወደ መቅደስ ገባ በዚያን ቀን ስለያንዳንዳቸው መስዋዕትን አቀረበ ይላል ሰባቱ ቀን ይፈጸም ዘንድ ሲቀርብ የመስዋዕቱ ማለት የመንጻቱ ጊዜ ሰባት ቀን ነበርና የቀረበ ሲሄድ ከእስያ የመጡ ይላል እስያ ምንላት የቱካር ያለችው ቦታ ነበረች ብለናል እኔ ድሮ ጌታን እንደተቀበልኩ ሰው በደንብ ሳይነግረኝ ሲቀር እስያ ሲባል መሄደው ወደ አረብ ሀገር ነበር መሄደው ወደ ቻይና ምናምን ነበር ማስበው እስያ የሚለው እዚህ ቦታ ላይ ግን ትንሿ እስያ ወይም ደግሞ እነዚህ ሰባቱ አብያተ ክርስቲያናት በራእይ መጽሐፍ ላይ ያሉበት ቦታ ነው ገላትያ በስተ ምስራቅ እንደሆነ እስያ በስተ ምዕራብ ቱርክ የሚገኝ ቦታ ነው ኢየሱስ ጌታን አስታወሳችሁት ፊላደልፊያ ጴርጋሞን ኤፌሶን እነዚህ ቤተክርስቲያኖች ያሉበት አካባቢ ላይ ነው እና ከእስያ የመጡ አይሁዶች ነበሩ ጳውሎስም መጨረሻ ላይ ያገለገለው የት ቦታ ላይ ነበር ኤፌሶን ነበር በድጋሚ ሄዶ ሁሉን ሲያያቸው እንደውም ሊገልጡ ሊያስቡ ስለነበር የመጣበትን መንገድ በማይገባ መንገድ ቀይሮ ነው የመጣውና ከዚህ ጥፋታቸው የዳነ አዩትና ህዝብን ሁሉ አወቁ የእስራኤልን ሰዎች ሆይ ብለዋል እድዱን ህዝብን ህግንም ይህንንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ይህ ሰው ነው ይህ ነው የአይሁድን እምነት በምድር ዙሪያ ላይ ሁሉ ያበላሸው ሰዎችን ከእግዚአብሔር መንገድ የሚያወጣው ሰውዬ ይሄ ነው ብለው ከእስያ የመጡ አይሁድ ጳውሎስን መቅደስ ውስጥ ባዩት ጊዜ ጮሁ ያ ብቻ አይደለም እንደገና መቅደሱን ግሪኮችን ይዞ ገብቶ አርክሷል መቅደሱን አርክሷል ነገር ግን ሌሎች ሰዎችን ማለት ግሪኮችን ይዞ አልገባ ከተማ ውስጥ ጳውሎስን አብረውት ከመጡ ግሪኮች ጋር አይተውት ስለነበር እነዛም ገብተው ይሆናል በሚል አሰምሽን የተባለ አባባል ነበር ቁጥር 29 በፊት የኤፌሶኑ ፕሮፊሞስን ከርሱ ጋር በከተማ አይተውት ነበርና ጳውሎስ ወደ መቅደስ ያስገባው መስሏቸው ነው ከተማው ሙሉ ታወከ ህዝቡም ሙሉ ተሰበሰቡ ጳውሎስን ይዘው ከመቅደስ ውጭ ወጥተቱት ወዲያውም ደጆቹ ተዘጉ ሊገልጡም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው ሻለቃው ወጣ ክብር ለኢየሱስ ይሁን ቀላል ጉዳይ አይደለም አሁን አንድ ጴንጤ ስላሴ ቤተክርስቲያን 4 ኪሎ ሄዶ ይሄ መቅደስ አይጠቅምም በትንሽ ዳስ ውስጥ ኢየሱስ ያድናል ብሎ የሚናገር ሰው ደህንነትን እና ህይወትን ያመጣል ብትሉ በድንጋይም በምንም መጓን ዛሉት ቄሶችም ይሆኑ መነኩሴዎቹ በሙሉ ነው የሚቀጠቅጧቸው ተሰንቲ እንዲህ ነው የሆነው በጳውሎስ ላይ
እና ይሄ በሆነ ጊዜ የጭፍራ አለቃ ሻለቃ ነበርና ይሄን በሰማ ጊዜ ወደ ስፍራው ይመጣል። ነገሩን እንዳይ ማለት ጨው ይሄ ረብሻው እንዳይከተል መቶ አለቃዎችን መድቦ ይሄን ረብሻ ጳውሎስን ነጥቆ ከመሃላቸው አውጥቶ ጳውሎስን ካዳኑት በኋላ ጉዳዩን በሕግ እንዲታይ ያደረገበት ሂደት ነው። ክብር ለኢየሱስ ይሁን። እና ምንድነው እዚህ ላይ እናየው የምንመለከተው ነገር እንዳልኳችሁ ጳውሎስ እንደተነገረለት እንደሰማው እንደ እግዚአብሔር ቃል የሄደ ሰው እንጂ የሰማውንም ትንቢት የመረደበትን ዱላ ፈርቶ ወደ ኋላ ያለ ሰው አይደለም። ክብር ለኢየሱስ ይሁን። 32 ላይ ተመልከቱ። እርሱም ያን ጊዜ ወታደሮችን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውንና ወታደሮችን ባዩ ጊዜ ጳውሎስን መምታት ተው። በዚያን ጊዜ የሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዞ ማን እንደሆነና ምን እንዳደረገ ጠየቀ። ህዝቡም እኩሌቶቹም እንዲህ እያሉ ይጮሁ ነበር። ስለ ጫጫታቸው እርግጡን ማወቅ ባልቻለ ጊዜ ወደ ወታደሮች ሰፈር ይወስዱት ዘንድ አዘዘ። ወደ ደረጃም በደረሰ ጊዜ ስለ ህዝቡ ግፊያ እንዲሸከሙት ሆነ። ወታደሮቹ ጳውሎስን ተሸክመውት ከህዝቡ መሃል ላይ በቀላሉ መሄድ እንዲችሉ ሆነ ማለት ነው። ብዙ ህዝብም አስወግደው እያሉ የጮሁ ይከተሉ ነበር። ወደ ሰፈርም ሲያስገቡት በቀረቡ ጊዜ ጳውሎስ የሻለቃውን አንድ ነገር ብነግርህ ትፈቅዳለህን? አለው። እርሱም የግሪክ ቋንቋ ታውቃለህን? አንተ ከዚህ ዘመን አስቀድሞ ከነፍሰ ገዳዩ 4000 ሰዎችን አሸፍተ ወደ ምድረ በዳ የወጣህ የግብፅ ሰው አይደለህምን? አለው። ጳውሎስ ግን እኔስ አይሁዳዊ በክልቅያ ያለው የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ነኝ ለህዝቡ እናገር ዘንድ እንድትፈቅድልኝ እለምንሃለሁ አለው። ጳውሎስ የምን ሀገር ሰው ነው ብለህ ነበር ቅድም? በክልቅያ የምትገኝ ጠርሴስ የምትባል ከተማ ሰው። ክብር ለኢየሱስ ይሁን። በፈቀደለትም ጊዜ ጳውሎስ በደረጃ ላይ ቆሞ በእጁ ወደ ህዝቡ ጠቀሰ። እጅግም ጸጥታ በሆነ ጊዜ በዕብራይስጥ ቋንቋ እየተናገረ እንዲህ አለ። ይሄ ነገር እንዳልኳችሁ ለእኛ አቀራረብ በቻፕተር ተከፈተ እንጂ ታሪኩ ተከታታይ እና ምዕራፍ 22ን ናየዋል። ኢየሱስ ጌታ ነው። እና ምዕራፍ 22 ላይ ጳውሎስ ሊናገር ታስሯል። ነገር ግን ወደ ውስጥ ከመግባቱ በፊት አስፈቅዷል ሻለቃውን እንዲናገር እና ሻለቃውም የፈቀደለትን ፍቃድ እና የሚናገረውን ነገር እንመልከት። እዚህ ጋር ስትመለከቱ መጀመሪያ የተማርነው ያየናቸው ክፍሎች ውስጥ ጳውሎስ እንዴት አድርጎ ጌታ እንደተገናኘውና እሱ መጀመሪያ ራሱ ክርስቲያኖችን አሳዳጅ እንደነበር ነገር ግን ጌታ ካገኘው በኋላ እንዴት ከዛ መስመር ወጥቶ በምን አይነት መንገድ እንደገባ የሚናገርበት ቦታ ነው። ባይቀበሉትም ክብር ለኢየሱስ ይሁን። አዲስ ሐሳብ እንደገና አይደለም። እናንተ ወንድሞች አባቶችም ይላል ቁጥር 22 ምዕራፍ 22 ነው። እናንተ ወንድሞች አባቶችም አሁን ለእናንተ ነግሬ ሲገልጥ ስሙኝ። በዕብራይስጥም ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ዝም አሉ። እርሱም አለ እኔ የክልቅያ በምትሆን በጠርሴስ የተወለዱ በዚችም ከተማ በገማልያ እግር አጠገብ ያደጉ የአባቶችንም ሕግ ጠንቅቄ የተማሩ ዛሬም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆኑ አይሁዳዊ ሰው ነኝ። እናንተ ዛሬ ለእግዚአብሔር ነገር ቀንታችሁ እንደምትሆኑት ከእናንተ በላይ የሚቀና ደግሞም በስልጣኔ ዝም ብሎ ያልሆኑ ፈሪሳዊ የነበርኩና የተወለድኩበትም ቤተሰብ አይሁዳዊ የተማርኩትም በገማልያ እግር ስር በክልቅያ በምትሆን በተርሴስ ከተማ ያደግኩ ሌላ ነገር ብትሉኝ ማቅረብ የሚችል ሰው ነኝ እያለ ስለ ራሱ ባዮግራፊ ይሁን ደግሞ ሬዚዩም ይሁን እያቀረበ የሚነግራቸው ሰው ነው። እንዲህማ የወንኩኝ አይሁዳዊ ነው። ወንድሞችንም ሴቶችንም እያሰሩ ወደ ወህኒ አሳልፌ እየሰጠው ይህንንም መንገድ እስከ ሞት ድረስ አሳደዱ። እንዲህም ሊቀ ካህናቱ ደግሞ ሽማግሌዎችን ሁሉ ይመሰክሩልኛል። ከእነርሱም ደግሞ መልእክትን ለወንድሞች ተቀብዬ በደማስቆ ያሉትን ደግሞ ታስረው እንዲቀጡ ወደ ለኢየሩሳሌም ላመጣ ወደዚያ እሄድ ነበር። ሲሄድ ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አሉ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። ከኔም ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝ የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድ፣ ታደርገው ዘንድ ስለታዘዘ ሁሉ በዚያ ይነግሩሃል አለኝ። ከዚያም ብርሃን ክብር የተነሳ ማየት ባይሆንልኝም ከኔ ጋር የነበሩት ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩኝ። በዚያም
የኖሩት አይሁድ ሁሉ የመሰከሩለትን እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆመ። ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜ ወደ እርሱ አየሁ። እርሱም አለኝ፣ የአባቶቻችን አምላክ ፈቃዱን ታውቀን ዘንድ እና ጽድቁንም ታይ ዘንድ ከአፉ ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ፊት ወንዶ ትመሰክርል ምስክር ትሆንለታለህ። አሁን ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ወደ ኢየሩሳሌምም ከተመለሱ በኋላ በመቅደስ ሲጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበልሁም ሲለኝ አየሁት ይላል። እዚህ ጋር ተመልከቱ፣ አንድም አዲስ ሀሳብ የለም። ጳውሎስ ሲጀምር በደማስቆ የገጠመውን ነገር ነው እዚህ ጋር መልሶ ለእነዚህ ሰዎች በምን ምክንያትና በምን አይነት ሁኔታ የክርስቲያን እንደሆነ ክርስቶስ ተከታይ እንደሆነ እየገለጸላቸው ነው። እነሱ ይቀበሉም አይቀበሉም እና ቁጥር 19 ላይ እኔም ጌታዊ በአንተ የሚያምኑት በምኩራብ ሁሉ እኔ በወኅኒ እገባ እደበደብም እንደነበሩ እነርሱ ያውቃሉ የሰማዕታትን የእስጢፋኖስ ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አለ። እርሱም ሂድ እኔ ወደ አሕዛብ ከዚህ ወደ ሩቅ ልክሃለሁ አለኝ። እስከዚያም ቃል ድረስ ይሰሙት ነበር፣ ድምፃቸውንም ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባውም አሉ። ሰዎቹ የሰጡት ምላሽ ምንድን ነው? እንዲህ አይነቱን ሰው አስወግደው በሕይወት ይኖር ዘንድ አይገባም እያሉ አይሁዶች ከሰሙ በኋላ ይሄንን ተናገሩ። ሲጮሁም ልብሳቸውንም ሲወረውሩ ትቢያንም ወደ ላይ ሲበትኑ የሻለቃውም ወደ ጦር ሰፈር እንዲያገቡት አዘዘ። እንደዚህም የጮሁበትንም ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አላቸው። በጠፍርም በገተሩት ጊዜ ጳውሎስ ባጠገቡ የቆመውን የመቶ አለቃ የሮሜ ሰው ያለ ፍርድ ትገርፍ ዘንድ ትፈቅዶልሃልን አለው። የመቶ አለቃውን በሰማ ጊዜ ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነው እና ታደርገው ዘንድ ካለ ተጠበቅ ብሎ ነገረው። ሻለቃውን ቀርቦ አንተ ሮማዊ ነህ ንገረኝ አለው። እሱም አሁን አለ። ሻለቃውን መልሶ ይህ እኔ ይህን ዜግነት በብዙ ገንዘብ አገኘሁት አለው። ጳውሎስ እኔ ግን በእርሷ ተወለዱ አለው። ስለዚህም ሊመረምሩት ያሰቡት ከእርሷ ወደ የተለዩ ሻለቃውን ደግሞ ሮሚያዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮትም ነበርና። በማግስቱም አይሁድ የከሰሱት በምን ምክንያት እንደሆነ እርግጡን ያውቅ ዘንድ አስቦ ፈታው። የካህናት አለቆችና ሸንጎም ሁሉ ይሰበሰቡ ዘንድ አዘዘ። ጳውሎስን አውርዶ በፊታቸው አቆመ። ክብር ለኢየሱስ ይሁን። እና እዚህ ጋር ምዕራፍ 22ን ስትመለከቱ ጳውሎስ ለምን ወደዚህ አይነት እምነት ገባ የሚለውን ነገር ራሱ ፐርሰናሊ ከጌታ ጋር ያለውን ኢንካውንተር ወይም ደግሞ ከጌታ የገጠመውን ነገር ነው እየገለጸላቸው ያለው። አሁንም የተለየ ሀሳብ የለውም። ምዕራፍ 23ን ተመልከቱ። ትንሽ ደቂቃዎች አሉ። ምዕራፍ 23 ተመልከቱት። ጳውሎስ ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔርም ፊት ኖሬ ያለሁ አለ። ሊቀ ካህኑም ሐናንያ አፉን ይመቱት ዘንድ በአጠገቡ ቆመው የነበሩትን አዘዘ። በዚያን ጊዜ ጳውሎስ አንተ በዶራ የተለሰነ ግድግዳ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህን አለ። በአጠገቡ የቆሙት የእግዚአብሔር ሊቀ ካህናት ትሳደባለህን አለ። ጳውሎስም ወንድሞች ሆይ ሊቀ ካህን መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ነገር አትናገር ተብሎ ተጽፏል አላቸው። ጳውሎስ ባለማወቅ ሰውየው ካስመታው በኋላ መጥፎ ቃልም ተናግሮ ነበር እና ለዛም አላወቅኩኝም ብሎ ሲናገር እንሰማለን። ቁጥር 6 ጳውሎስ ግን እኩሌቶች ሰዱቃውያን፣ እኩሌቶች ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ፣ ተመልከቱ እዚህ ጋር ስንጀምር የሆነ ቦታ ላይ ስለ ፈሪሳዊና ስለ ሰዱቃውያን ተናግሬ ነበር። ክብር ለጌታ። ታስታውሱት ነገር አለ? ፈሪሳዊ ምንድን ነው? ሰዱቃዊ ምንድን ነው? ምንድን ነው ልዩነታቸው? እነዚህ ሰዎች የሳንሃድሪን ወይም ደግሞ የአይሁድ የሽንጎ መማክርት ናቸው እና መማክርቱ ሁልጊዜ የሚሞላው በፈሪሳዊ እና በሰዱቃውያን ግን there is a big difference between the Sadducees and the Pharisees. ምን ማንኞቹ ይፈራሉ? ሰዱቃውያን ይፈራሉ፣ ፈሪሳውያን አይፈሩም። እሺ እስቲ ሌሎቻችሁ ፖይንቶችን ዝርዝር ተናግሬ ነበር፣ ምናልባት የምታስታውሱ
ስብከት አይደለም የተማርን ያለው that's why I'm trying to define some of the points ሌላ ጊዜ ሌላ ሰው ሲናገር እንግዳ እንዳይሆን ብለማለት አሁንም ማንዘለው ለዛ የሐዋርያት ሥራ ሰሞኑን እየደከምኩት ነው ሲንጨርስ you will be able to say what it means ማን እንደሆነ እንድትናገሩ እንድትችሉ እየታገልኩ ነው ያለው ምክንያቱም ፈሪስ ረጅም ጊዜ ቆየንበትና by the end of the day ሐዋርያት ሥራ ምንድን ነው እሱ ማለት እንደምችለው በየጊዜው ጠዋት ቀድማችሁ ለምትመጡ ሰዎች እየደከምኩት ነው ጊዜ ያለው ፈሪሳዊ ምንድን ነው ሰድቅ አልተው ይሄን ነገር አልዘለው አልዘለው ፈሪሳዊ ሰድቃዊ ምንድን ነው ሄሎ እ የትኞቹ ናቸው? ሄሉ ቀርባለች። ሄሉ ቀርባለች። እስቲ ሌላ ሰው። ሌላ ትንሽ መንገዱን የከፈተችው ይመስለኛል። እዚህ ሰፈር ይሻላል። ፈሪሳውያን ሙታን ትንሣኤ አለ ብለው የሚያምኑ አንድ ወንጀል እንዳደረሱ ፈሪሳዊ የኛ አይነት አማኝ ፈሪሳውያን መልአክ አለ መንፈስ አለ የሰማይ ድምጽ አለ የማይታዩ የእግዚአብሔር ነገሮች አሉ ብለው የሚያምኑ ናቸው መንፈሳውያን ናቸው ፈሪሳውያን አንድ ሱ ነው ሌላውስ ሙታን ትንሣኤ በጣም ነው የሚያጠብቁት ብለናል በጣም ነው ፈሪሳዊ እንደዛ ነው መንፈሳት አለ እዚህ ጋር ጳውሎስ ይገርማችሁ ይዘ ዋይዝ ፐርሰን ሊያጣላቸው ነው በጉባኤው ላይ ይሄንን የተናገረው ምክንያቱም እኩሌታው የጉባኤው ፈሪሳዊ ናቸውና ነገር ግን ዶሚናንት የሆኑት በውሳኔ ላይ ሰዱቃውያን ናቸው ለምን ሰዱቃውያን more of people of finances ናቸው ገንዘቡን በአገሪቱ ላይ ያለውን ሪስክ ሀብት ምናምን ይዘው ስለነበረ more influential political system even ከሮማውያን ጋራ አብረው እንደ ምን ሌላ ስምጭት ሌላ ነገር ሆነው ለህዝቡ ላይ የሚመጣውን ጭቆና አብረው የሚያደርጉ ሰዎች ናቸው ፖለቲካል ሲስተም ውስጥ አሉ ኢኮኖሚውን በማጆሪቲ የያዙ ናቸው ነገር ግን የእግዚአብሔር እንደዚህ ሙታን ትንሣኤ አለ ምናምን ብለው አያምኑ መልአክ አለ ብለው አያምኑ መንፈስ ድምጽ አለ የመንፈስ አሰራር አለ አያምኑ አጋንንት ምናምን የሚለውንም ነገር የሚቀበሉ ሰዎች አይደሉም ማን ሰዱቃውያን አገኛችሁኝ እንዳትረሱት እንዳትረሱት ተባረኩ ተባረኩ ክብር ለኢየሱስ ይሁን እና እኔ ፈሪሳዊ የፈሪሳዊ ልጅ ነኝ ይላል ቁጥር 7:6 ላይ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ፊት ጮኸ ማ ጳውሎስ ፈሪሳዊ ነው ነገር ግን ጉባኤው ላይ ወይም ደግሞ ሳንሃድሪውን ላይ ያሉት ግማሹ ህዝብ ወይም ደግሞ መሪዎቹ ምኖች ነበሩ ፈሪሳውያን ስለነበሩ አሁን ጉባኤውን ሁለት ለመከፈልና መሪዎቹን ዳኞቹን ለማጣላት ጳውሎስ ይሄንን ሲናገር እዚህ ጋራ ጎራ ሲይዙና ሲለያዩ እንመለከታለን እና ይሄን ባለ ጊዜ ቁጥር 7 ይሄን ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ልጥል ሆነ ሸንጎም ተለያየ ተለያየ ሰዱቃውያኑ ትንሣኤም መልአክም መንፈስም የለም የሚሉ ናቸው ማን ሰዱቃውያን ፈሪሳውያን ግን ሁሉንም ወይም ሁለቱንም ያምናሉ ታላቅ ጩኸትም ሆነ ከፈሪሳውያን ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም መንፈስ ወይም መልአክ ተናግሮት ይሆናል ብለው ተከራከሩ Do you get the point? አገኛችሁት? ጳውሎስ ይሄንን ካለ በኋላ ጉባኤው ላይ ሲናገር ይሄ ሰው እውነት ነው ያለው ነገር ትክክል ነው መንፈስ ተናግሮት ይሆናል ስለዚህ የሚለው ነገር ሁሉ ትክክል ነው የኛ ለማመን ሌላ ጉዳይ ነው ነገር ግን ሰውየው የሚለው ነገር እኛ አለ ብለን የምናምነውን ነገር አጋጥሞታል ብለው ከነዛ ጋራ ክርክር ተጀመረ ማለት ነው ቁጥር 10 ብዙ ጥልም በሆነ ጊዜ ሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮች ወርደው ከመካከላቸው እንዲነጥቁት ወደ ሰፈርም እንዲያስገቡት አዘዘ ጳውሎስ ተለየ ጳውሎስን አሁን ላይ ባይዘው ሲጀምር የተናገርኩት ነገር አለ እዚህ ጋራ እየተማርን ያለ ነው በተለይ አሁን ከምዕራፍ 21 አንስቶ እስከ 28 ያለው ጳውሎስ እግዚአብሔር ስለርሱ የተናገረው ነገር እየተፈጸመ ያለበት ሂደት ነው እግዚአብሔር ያለው ነቢያቶቹ ምን ብለዋል ብዙ ክፋት ብዙ አመት ብዙ ስራት ብዙ ድብደባ ይገጥማል ነው ስለ ክርስቶስ ሞት እንኳን ቢሆን እኔ ልገጥም ተዘጋጅቻለሁ እንዲህ አይነት ንግግራችሁና መልእክታችሁ ልቤን አታርዱት አታድክሙት ይያላችሁ ይያላችሁ የሚገጥመውን ነገር አንድም የሳተ ነብይ ነው አጋቦስን ከይሁዳ መጥቶ ኢየሩሳሌም መጥቶ ይሄንን ሲናገር እንደ ያለችውን ፖይንት ነው የተናገረው ክብረ ኢየሱስ ይሁን በሁለተኛም ለሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለኔ
እንደ መሰከረ እንዲሁ በሮሜም ተመሰከረልኝ ዘንድ ይገባሃልና አይዞ ተመልከት በኢየሩሳሌም መስክረሃል አሁን ደግሞ በሮሜም ተመሰከረልህና የሚገጥምህ ነገር አትፍራ አይዞ እግዚአብሔር በመንፈስ ተገልጦ ይሄንን ለጳውሎስ ሲናገረው የምንሰማበት ሁኔታ ነው ያለው በጠባም ጊዜ አይሁድ ጳውሎስን እስኪገሉ ድረስ እንዳይበሉና እንዳይጠጡ በመሐላ ተመካክረዋል ነገር ግን እግዚአብሔር ዘመድ አያሳጣ ኢየሱስ ጌታ ነው ዘመድ ደግሞ የሚጠቅምበትን ቦታ ታያላችሁ እዚህ ጋር የጳውሎስ የህቱ ልጅ ይሄንን ምክር ሰምቶ ነበርና ምክሩን ለጳውሎስ እስር ቤት ድረስ መጥቶ ይነግረዋል ጳውሎስም ለሻለቃው ይነግረዋል ሻለቃውም ሰራዊቱ ይነግርና ይሄን ሰው ሊገልጥ ምክር ተደርጓልና ነሱ እንዳያገኙት ልዩ ጥበቃ እንዲደረግ የሚደረግበትን ክፍል ለምንመለከተው ክብር ለኢየሱስ ይሁን በዛ ሰዓት ጳውሎስ ኢየሱስን ትንቢታን ተቀበለ ነበር የሚለው ተተናገረ። ለምን ግን ያጠራ? ጥሩ ጥያቄ። ከጳውሎስ ያላነሱ ሌሎች ነቢያቶች ነበሩ። ለምሳሌ ወንድማችን ስሙ ተፋኝ የፊልጶስ ኦኬ ሱልቶ አንድ ነብይ ብቻ አይደለም እሱ ጋር አሁን የተናገረው አጋቦስ እዛ ቦታ ላይ ተንከር ያለ ነብይ እንደሆነ ነው የምንመለከተው ሌሎች ግን እዛ ላይ ከመግባታችን በፊት ምዕራፍ 20 ላይ ተነግሯል ምዕራፍ 21 ላይ ራሱ ሁለት ነቢያቶች ናቸው የፊልጶስ ነው ያኛው እንደ ነበረው ሰማርያ የመሰከረው ማለት ነው ኖ ፊልጶስ ታውስ ኖ ፊልጶስ ሰማርያ ስጢፋኖስ ፊልጶስ አዎ ፊልጶስ ነው የመሰከረው እና ፊልጶስ አራት ደናግልት ምናልባት ይላል ነቢያቶች አሉ ተነግረው ጳውሎስ እዛ ቤት ነበር እና ከሱም በፊት ሌሎች ነቢያቶች በግልጽ እንዳትሄድ እንዲህ አይነት ስራት ተጠብቀሃል ሞት ተጠብቀሃል ብለው ተናግረውታል እዚህም ጋራ አጋቦስም የደገመው ያንን ይሄ ቀበቶን ፈቶ ነው የጳውሎስን ቀበቶ ፈቶ ወሰደና ይሄ ቀበቶ ያሉት ሰው አጋቦስ ራሱን አሰረና እጁንም እግሩንም እንዲህ በኢየሩሳሌም ይታሰራል ብሎ ተናገረ ጳውሎስ ግን አንድ ነገር ነገራቸው የሚመጡ መልእክቶች ትክክል ሊሆኑ ይችላሉ ትክክልም ይበቃል የነዚህ መልእክቶች በጠቅላላ ትክክል ናቸው ነገር ግን ጳውሎስ ከእግዚአብሔር የተቀበለው መልእክት ደግሞ ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ምን ይላል ይህ ሰው ይላል በአህዛብ በነገስታት በእስራኤል ልጆች ፊት ስሜን የሚሸከም የተመረጠ ቃዬ ነው ይሄንን ያደርግ ዘንድ ደግሞ እኔ አመለክተዋለሁ ጳውሎስ አሁን ተከትሎ የሄደው እግዚአብሔር ያለውን እንጂ የሚመጣውን ትንቢት አይደለም ትንቢቱ ቆስተት አይደለም ትንቢቱ ትክክል ነው ነገር ግን ጳውሎስ እኔ ይሄንንም መከራ ተጠጣዋለሁ እግዚአብሔር ያለኝን ስራ ሳልሰራ አላቀውም ግን ይደብድቡኝ ይግደሉኝም ነገር ግን እግዚአብሔር ያለኝን ስራ ሳልፈጽም አላቀውም በዚህ ዱላ ውስጥ ሁሉ አልፎ ሮም ያሉትን የሮማውያን አገዛዝ መጨረሻው ላይ ደርሶ ስለ ክርስቶስ መስክሮ ሮም ውስጥ በተነሳው ግጭት ምክንያት ወይም ደግሞ በተነሳ የሰዓት አደጋ ምክንያት አይሁዳውያን ሰብስበው ሲገሉና ሲገርፉ ጳውሎስ በዛን ዘመን ተገደለ። ግልጽ ነው ጳውሎስ አልተመለሰም ሮም ሄደን ህይወቱ አበቃ። ኢየሱስ ጌታ ነው። አሁን ግልጽ ነው። አዎ እግዚአብሔር ያለን ትንቢቶች በሰዎች ወቀትን መናገር ምናምን የሚባሉ ነገሮች አሉ። ገለጥን መናገሮች ምናምኖች አሉ። እነዛ ነገሮች ውሸት ሆነው ሳይሆን ነገር ግን የበለጠ እግዚአብሔር አጀንዳ ስለነበረ ሰውየው የሰማው የእግዚአብሔርን አጀንዳ አድርጎ ህይወቱ ክብር ለኢየሱስ ይሁን ነው ቢቆም ካልቀር ያለ ነገር እንዳይኝ ተንቢት አንድ ነገር እንገራለን ተንቢት የተነገረው ነገር ሁሉ እውነት ነው ማለት አይደለም እውነትም ሆኖ
ከሱ የሚበልጥ ነገር መጽሐፍ ቅዱስ ሲናገር ከተንቢት የጸና ምን አለ? እግዚአብሔር ቃል አለ። እዚህ ላይ ደግሞ ዋናው እግዚአብሔር ራሱ ነው የተናገረው። ማንንም ጳውሎስ ነቢያቶቹ ተንጋግተው መጥተዋል፣ ያዩትን አይተዋል፣ ሁሉም ትክክል ናቸው። ነገር ግን የእግዚአብሔር አጀንዳ በጳውሎስ ውስጥ የሚበልጠው ግርፋት እንዳያገኘው መመለስ ሳይሆን ተገርፎ አልፎ እግዚአብሔር ያለውን ነገር ማድረስ ነበርና ጳውሎስ ያደረገው ያንን ነው። ክብር ለኢየሱስ ይሁን። ተባረኩ። የሚቀጥለው ሳምንት ተቆምንበት እንቀጥላለን። ጌታ ኢየሱስ ይባርካችሁ። እንጸልይ። ትንሽ አንገታችንን ዝቅ አድርገን ኢየሱስ ጌታ ነው። ባዮች ስለታገሳችሁን እግዚአብሔር ጸጋ ያብዛላችሁ። ኢየሱስ ጌታ ነው። እግዚአብሔር የዘላለም አምላክ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ስምህ ይባረክ፣ ስምህ ለዘላለም ይባረክ። ለተጠራንበት ነገር ጌታ ሆይ ዋጋን ከፍለን እስከ ፍጻሜ መሄድ እንድንችል በኢየሱስ ስም ጸጋ እንድታበዛልን በኢየሱስ ስም እኔ ለምንሃለሁ። ጸጋ እንዲበዛ ጳውሎስ ወንጌልን ለሚያልፍ ለማድረስ የከፈለውን ዋጋ እኛም በህይወታችን አንተ እንድናደርግ ያልከንን ነገር ዋጋ ከፍለን እንድናደርስ እንድትረዳን ጸጋን እንድታበዛ እንድትመራን በኢየሱስ ስም እንለምናለን። ጨካኞች አድርገን ለእግዚአብሔር ስራ፣ ለመንግስት ስራ፣ ለህይወት ለሆነው ነገር ወንጌልን ለመናገር ሰዎችን ከጨለማው ለመናጠቅ እግዚአብሔር ሆይ የምንጨክን ሰዎች እንድታደርገን በኢየሱስ ስም እንለምናለን። ዱላ አለ፣ እስራት አለ። አዎ እውነት አይተዋል። ነገር ግን የሚበልጠው ሰዎችን ነግረን ወደ መዳን አምጥተን እግዚአብሔር የዘላለም አምላክ ቀኑ ባይደርስም ልናልፍ የተገባበትን መንገድ እንድናልፍ አቅም እንድትሆነን እንለምናለን። ስምህ ይባረክ። በዚህ ቀን ስለተናገርከን ስላስተማርከን ተባረክ። ስምህ ይባረክ። እንወድሃለን፣ እናመሰግናለን። ለወገኖቼ እግዚአብሔር ዛሬ ደግሞ ሊገባቸው የተገባውን ነገር ስለገለጥክ አመሰግናለሁ። ለእኔም እንድናገር ያህል የተገባኝን እንድናገር ስለረዳኸኝ አመሰግናለሁ። ቀሪ ጊዜያችንን ሁሉ ባርክ። ባቶይ ደግሞ በዝማሬ ደግሞ በቃል እንድትናገረን በኢየሱስ ስም ጊዜውን ለአንተ ሰጣል። ይህ እንዲሆን የማይወድ የጨለማ ኃይል ስራው ይፍረስ፣ እቅዱ ይፍረስ፣ መንገዱ ይዘጋ፣ ሰዓት ይብላ። የጨለማው ኃይል በኢየሱስ ስም የታሰረ ይሁን። ይዳ ያመጻል። የታሰረ ይሁን። የጨለማው ኃይል በኢየሱስ ስም ስራው ይፈርስ። በኢየሱስ ስም ስራው ይፈርስ፣ ይፈርስ። ይሄን ጉባኤ ሊቋቋም እህቶችን ወንድሞችን በየትኛው መንገድ ሊቋቋም የሚወጣ የጥፋት ኃይል በኢየሱስ ስም የታሰረ ይሁን። ጌታ ኢየሱስ ስለሁሉ እናመሰግናለን። ተመስገን። አሜን። ተባረኩ።